የዓለም ሀገራትን የሚያፋልመው የዓለም ዋንጫ ዛሬ ኢትዮጵያ ገባ። በብሔራዊ ቤተ መንግስት ክብርት ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያ ዋንጫውን መቀበሏን በይፋ አብስሯል። ከዋንጫው ጋር የ2002 የዓለም ዋንጫ አሸናፊ ብራዚላዊ ጁሊያኖ ቤሌቲ አዲስ አበባ ገብቷል። የዓለም ዋንጫው በአፍሪካ ኢትዮጵያን ጨምሮ በ9 ሀገራት የሚዘዋወር ሲሆን 5ቱ የዓለም ዋንጫ ተሳታፊ ሀገራት ናቸው። የፊፋ ልዑክ ቡድን ለፕሬዚዳንት ሳህለወርቅ ዘውዴ አነስተኛ የዓለም ዋንጫ በስጦታ መልክ አበርክቷል። ክብርት ፕሬዚዳንቷ ኢትዮጵያ የዋንጫው የአፍሪካ የመጀመሪያ መዳረሻ በመሆኗ ትልቅ ክብር ይሰማናል ብለዋል። I'm happy that Ethiopia has been selected as one of the 9 countries in Africa. ዓለም ዋንጫው መዳረሻ ከሚያደርጋቸው 9 አፍሪካ ሀገራት ኢትዮጵያ አንዷ ሆና በመመረጧ ደስተኛ ነኝ። በኮካኮላ አማካይነት ዋንጫው ለ3ኛ ጊዜ ወደ ሀገራችን በመምጣቱም እንዲሁ ደስ ብሎኛል። የዛሬው ቀን ለኢትዮጵያ እግር ኳስ አፍቃሪያን ጥሩ አጋጣሚ የፈጠረ ነው። ዋንጫው ነገ ወደ መስቀል አደባባይ ያመራል። ከዚያ በፊት ግን ይህንን ዋንጫ እንዲይዙ ከሚፈቀድላቸው ጥቂት ሰዎች መካከል እኔ አንዷ በመሆኔና የኢትዮጵያን ሕዝብ ወክዬ ዋንጫውን በመያዜ ትልቅ ደስታ ተሰምቶኛል። ሁሌም ሀገራት ይህንን ዋንጫ ለማንሳት ትልቅ ህልም አላቸው። በካታሩ ውድድር አፍሪካን ወክለው ካሜሮን፣ ሞሮኮ፣ ቱኒዚያ፣ ጋና እና ሴኔጋል ይሳተፋሉ። ልክ እንደኔ ሁሉም አፍሪካውያን ዋንጫው የአህጉራችን እንዲሆን ፍላጎት አላቸው። ኢትዮጵያም ዋንጫው ከሚጎበኝባቸው ሀገራት ተርታ ብቻ እንድትሰለፍ አንፈልግም። ይልቁንም በዚህ ዓለም አቀፍ ውድድር ተሳታፊ ሆና ማየት ህልሜ ነው። ይህንን ለማሳካት ደግሞ ብዙ መስራት ይጠበቅብናል። እግር ኳስ ዜጋን ወደ አንድ ዓላማ የማምጣት ትልቅ አቅም አለው። ስለዚህ እዚህ ላይ ጠንክረን መስራት አለብን። can be a very strong tool in bringing people together.